የኔ ፍቅር በዓል ከነጎዲያ ነው። ዶሮ እንገዛለን። ብር አግኝተሃል አይደል? የኔ ፍቅር የዚህ ወር ደሞዜን እኮ ተከልክያለሁ። ማክሰኞ ዕለት መኪና ይዤ ወጥቼ ዕቃ ሰብሬ ነበር እና ከቦስ ጋር ጣልተናል። የዚህ ወር ደሞዝን አልሰጠህም ብሎኛል። አውቃለሁ በበዓል ቤታችን ባዶ ሲሆን እንደሚደብርሽ፣ ግን ምንም ማድረግ አልቻልኩም። የተሻለ ህይወት ይኖረናል ብዬ ነበር ያገባሁሽ፣ ግን ያን ማድረግ አልቻልኩም። ቤት መጥቼ እስከምነግርሽ ጨንቆኝ ነበር። በቃ እንለያይ። አሁን ላይ ይሄን ማድረግ ያቃተኝ ወደፊት ልጆች ወልደን እናንተ ማስተዳደር አልችልም። ቆይ ምን ሆነሃል የኔ ፍቅር? እኔ እናንተ ስንጋባ እንደማንለያይ ቃል ተግባብተን የለ እንዴ? እሺ ምን ላድርግ? እቅዳችን እኮ ምንም ሊሳካ አልቻለም። አይ አንተ ገና ለገና ዶሮ መግዣ ብር አጣው ብለክ እንደዚህ ትጨናነቃለክ? ሽሮ እንኳን ፈላ አድርገን ብናከብረውስ? ይሄን በዓል ብቻ አይደል አብረን የምናከብረው? ልብ በል የኔ ፍቅር፣ እኔ እናንተን ማጣት አያለያየንም። አበባ ያለ ውሃ ወንድ ልጅ ያለ ስቃይ አያድግምና አንተ ብቻ በርታልኝ፣ ሌላውን ተው። ብርታቴ ነሽ ታውቂያለሽ አይደል? አፈቅርሻለሁ። ማነጸጋ በዓል ስለሆነ የባለፈው ቅጣትህን ትቼላለሁ፣ እንዳትደግሞ። በኋላ ደሞዝህን መተውሰድ። በቃ የምትወደውን ቡና ፍቼ እጠብቅሃለሁ።